In case you didn't know, women are crazy and men are stupid. Women are crazy because men are stupid. People. Mana, would that try? It's qua? Ai. Mano, é o fresco? Sai, né? Só mostra-lhe as orinhas. እሺ ባልሽን አሁን እንዴት ነው የምትخدمው? እንዴው በመግብ ተሆነ? እንዴው እሱ አልቦ የፈቀደውን ሁሉ ነው ማርብለት? አይ እንዴ ውብ ሆነሽ ቆንጆ ሆነሽ ወደሱ ስትቀርብ ያቀራርብሽ እንዴት ነው? እንዴው ሁሉን አውሮ ተሆነ? እንዴው ያ እንዴ እንዴው እንሶስ ላይን ሹሩባን ተሰርቼ እንዴው ቅቤን ተላይ ላይ ቁጭ አደርግና ወይ ባሽን ሙአሽናት ያዋየ ጭስሽን ተሞይና እንዴው ሚስከ ሚስከ የሸታች ባጠገቡ ያልሹ ግዜ ታምናለ እናቴ ታውሃለሉ እንዴው ታያ you think I'm cute? Yes or no? Yes? No, god, please no. No! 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 ሞዶም ግብ ጥብስ ጥሪት ጋር ሌላ መጣላው ሽሮ sorry የበርሽነም አቁነጠነጣት አቅበጠበጣት አሽለጠለጣት አራን ቆጣት አልባሳም እንዴ ዱቄታ Hey, did you call our neighbor Mrs. Johnson a bitch? Yeah. She changed the Wi-Fi password. Yo, you can't be That bitch changed the Wi-Fi password? አሽለጠጠኝ አራን ነው ወላ ሄዶ ወላሉ ቢዩንም በይ አስገቢ ብሩ ማስገቢ አጣፊ አይ ወጣፍ አይ ወጣፍ ያለ 0 0 ሁለት ሶስት ሶስት አራት ላላ ሁለት ሶስት ሶስት ሁለት ሁለት ሶስት ሁለት ሁለት ሶስት ላ ሁለላ ሁለት ሶስት ሁለት ሶስት አይዋ አራት ዜሮ አራት ላላ አራት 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 ኦ አራት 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 ወይ አምስት ስድስት አራት አራት ስድስት አምስት ላ ሆሎላ አምስት ስድስት አራት አምስት አምስት ስድስት ስድስት አምስት አላሁ አክበር አምስት ወይ አምስት ስድስት አምስት አምስት ስድስት አምስት ስድስት ላ ሆሎላ ወጣ ወጣ መቶ ብር ሁለት መቶ ሶስት መቶ አራት መቶ አምስት መቶ 700 700 800 900 100 1000 200 300 400 500 600 700 800 900 2000 2000 100 200 300 400 500 600 700 800 900 1100 3000 ብር እሺ 100 200 300 400 500 600 700 800 900 3000 4000 400 ሺ እ 400 ሺ ብር እሺ 400 ሺ ብር እሺ 100 200